ትሬንት አሌክሳንደር አርኖልድ እና ዲየጎ ጆታ ወደ ሙሉ ልምምድ ዛሬ እንደሚመለሱ አሰልጣኝ የርገን ክሎፕ ትላንትና በነበረቻቸው ጋዜጣዊ መግለጫ ላይ ተናግረዋል። እነዚህ ሁለት ተጫዋቾች በተለይ ደግሞ ትሬንት አሌክሳንደር አርኖልድ በሊቨርፑል ቤት ያለው አገልግሎት ይታወቃል። ያው በጉዳት በራቀባቸው ጊዜያት ላይ ሊቨርፑል እንዴት ሲቸገር እንደነበር እናስተውላለን። በርግጥ ቡድኑ አልተሸነፈም፣ ግን ደግሞ አልተሸነፈም ማለት ያሸነፈ ነበር ማለት አይደለም። ጨዋታዎችን ቢያሸንፍም ትሬንት አሌክሳንደር አርኖልድ ሲኖር የሚሰጠው የማጥቃት አማራጭን ግን በትክክል ማግኘት አልቻለም። እዛ ስፍራ ላይ ጀምስ ሚለርን ነበር እያሰለፈ ሲጫወት የነበረው ሊቨርፑል። በተለይ ደግሞ ማንቸስተር ሲቲ እና ሊቨርፑል ባደረጉት ጨዋታ ላይ የተጫዋች ቢኖር ኖሮ ሊቨርፑል ያንን ጨዋታ ሊያሸንፍ የሚችልበት እድል ነበር ማለት ይቻላል። በተለይ ደግሞ ከመስመር የሚያነሳቸው ኳሶች ለነ ሳዲዮ ማኔ፣ ለነ ማህመድ ሳላህ፣ ለነ ሮበርቶ ፈርሚኒዮ አይነተኛ ጎሎች ሲሆኑ የተመለከተንበት አጋጣሚ ጥቂት አይደለም። ከሱ ውጪ ደግሞ ዲየጎ ጆታም እድሎችን ባገኘ ቁጥር፣ የመሰለፍ አጋጣሚዎች በተሰጡት ቁጥር እንዴት ያለ ድንቅ ተጫዋች መሆኑን እርሱም በተደጋጋሚ የሚያስመሰክር አይነት ተጫዋች ነው። ከወልቭስ ከመጣ በኋላ ሮበርቶ ፈርሚኒዮን ለማስቀመጥ እስከ መቃረብ የደረሰ ጥሩ የሚባል ብቃት ላይ ነበር ይገኝ የነበረው። ነገር ግን ጉዳት በተደጋጋሚ እየጎበኘው በሚገባው ደረጃ በሊቨርፑል ቤት እያገለገለ የማይገኝ አይነት ተጫዋች ነበር። አሁንም ከመሰል ጉዳት አገግሞ ወደ ሜዳ መመለስ ዝግጁ ስለመሆኑ አሰልጣኝ የርገን ክሎፕ እንደዚሁ ተናግረዋል። ሊጋ የፈረንሳይ ሊጋ ከ2023-24 የውድድር ዘመን ጀምሮ በሊጉ ላይ የሚሳተፉ ተሳታፊ ክለቦችን ቁጥር ወደ 18 ለመቀነስ ከስምምነት ላይ ስለመድረሱ ተሰምቷል። ይህም ደግሞ የሚሆነበት ምክንያት የፋይናንስ ችግር አጠቃላይ ክለቦች የፋይናንስ ችግር እየገጠማቸው ስለሆነ እና ሊጉም ደግሞ እንደ ሊግ ያለው የብራንድ ደረጃ እየቀነሰ ስለመጣ እንደዚሁም ደግሞ ሊጉም ደግሞ እንደ ሊግ ያለው የፋይናንስ አቅም የገንዘብ ጡንቻ እየተዳከመ መምጣቱን ተከትሎ መሆኑ ነው እየተነገረ የሚገኘው። ስለዚህ የጨዋታ ቁጥሮችን በመቀነስ የክለቦችን ቁጥር በመቀነስም ጭምር ቢያንስ የዛው ክለብ ውስጥ በዛው ሊግ ውስጥ የሚቆዩ 18 ክለቦች ራሳቸውን ከወጪ እንዲቆጥቡ ያው ሌሎች ቦታዎች ላይ ሄዶ ከሚያደርጓቸው ጨዋታዎች እንዲቆጥቡ ሊያገዛቸው ስለሚችል ያንን ነገር ለማድረግ ሲባል የሊግ ተሳታፊ ክለቦችን ቁጥር ከ20 ወደ 18 ዝቅ ለማድረግ ከስምምነት ላይ መድረሱ እንደዚሁ ተነግሯል። የጣሊያን ሴሪያም ተመሳሳይ እርምጃ ሊወስድ ሁኔታውን እያጤነበት ስለመሆኑና ምናልባትም ደግሞ በቅርብ ቀናት ውስጥ እንደሚመካከሩበት ነው የተነገረው። ጣሊያን ከዚህ ቀደም ከ2004-05 የውድድር ዘመን በፊት 18 ክለቦች ብቻ ነበሩ ሊጓ ላይ የሚሳተፉት የነበረው፣ ልክ እንደ ጀርመን ቡንደስ ሊጋ ማለት ነው። እና አሁን ላይ ወደዛ ትሬንድ ልትመለስ የምትችልበት እድል አለ። በእርግጥ የስፔን ላሊጋም ይህንኑ ፕሮፖዛል እያጤነው ስለመሆኑ ነው እየተነገረ የሚገኘው። የስፔን ክለቦችን በተለይ ደግሞ ትልልቆቹ የሚባሉ ክለቦች ከፍተኛ የሆነ የገንዘብ ቀውስ ውስጥ ነው የሚገኙት። በተለይ ደግሞ ባርሴሎና እጅግ በጣም አሳዛኝና አስከፊ የሚባል የውጤት ቀውስ ውስጥ የሚገኝ አይነት ቡድን ሆኗል። እና ይህንን የውጤት ቀውሱን ባርሴሎና እንግዲህ ለማትረፍ ሲባል ያው የተለያዩ እርምጃዎችን እየወሰደ ነው የሚገኘው። ባርሴሎና ላይ የደረሰው የውጤት ይሄ የፋይናንስ ቀውስ ደግሞ ሌሎች ክለቦችም ላይ እንደዚሁ እየተዛመተ ይገኛል። እና ያንን ነገር ለማስቀረትና ቢያንስ የክለቦቹን ወጪ ለመቀነስ ሲባል በሊጉ ላይ የሚሳተፉ ክለቦችን ቁጥር ለመቀነስ ከስምምነት ላይ መድረሱ ነው እንደዚሁ እየተነገረ የሚገኘው። ሪያል ማድሪድ ኤደር ሚሊታውን በጡንቻ ጉዳት ምክንያት በቀጣይ በሚኖሩት ወሳኝ ጨዋታዎች ላይ እንደማያሳልፈው ነው እየተነገረ የሚገኘው። የ23 ዓመቱ ብራዚላዊ ተከላካይ ከኮሎምቢያ ጋር ተደርጎ በነበረ ጨዋታ ላይ የጡንቻ ጉዳት አጋጥሞት ነበር። ያው አገሩ ብራዚልን ወክሎ እየተጫወተ በነበረበት አጋጣሚ ላይ እና ከጨዋታው ተቀይሮ ሲወጣ የሪያል ማድሪድ ደጋፊዎች በጣም በድንጋጤ ነበር ሁኔታውን ሲከታተሉ የነበረው። ምክንያቱም ዘንድሮ ኤደር ሚሊታው ቅድም መግቢያችን ላይ ስናነሳ እንደነበረው በአሰልጣኝ ካርሎ አንቸሎቲ ስር እጅግ በጣም አይነኬ ከሆኑ ተጫዋቾች መካከል አንዱ መሆኑን ያስመሰከረ ተጫዋች ሆኗል እና ይህን ደግሞ አይነኬነቱን እስካሁን ድረስ ሪያል ማድሪድ በካርሎ አንቸሎቲ ስር ባደረጋቸው 10 ጨዋታዎች ላይ በሙሉ ተሰልፏል። በሙሉ መሰለፉ ብቻ ሳይሆን በእያንዳንዱ ጨዋታ ላይ 90 ደቂቃዎችን ተሰልፎ ተጫውቷል እና የዚህ ተጫዋች አስፈላጊነት በጣም ትልቅ መሆኑን የተረዱት የሚገኙት የሳንቲያጎ በርናቦ ታዳሚያን እና የዚህ ተጫዋች መጎዳት ክለባቸውን በደንብ እንደሚጎዳው እያነሱ ነው የሚገኙት። ከዚህ ቀደም አርሰን ቬንገር መሰል የዚህ የሀገራት የጨዋታ መርሃ ግብሮችን ፊፋ ቫይረስ ብሎ ነው የሚጠሯቸው። በእርግጥ እሳቸው የወዳጅነት ጨዋታዎችን ነው በዋነኝነት አንስተው ለማጥቃት የሞከሩት፣ ግን መሰል ያቋም የማጣሪያ ጨዋታዎችም ራሳቸውን የቻሉ ተጽዕኖዎች ሊኖራቸው የሚችሏቸው አይነት ናቸው። ከዛ ውጭ ደግሞ
እንደ ኤደር ሚሊታው ያሉ ደግሞ ረጅም መንገድ ተጉዞ ነው ለሀገራቸው የሚጫወቱት ሲመለሱ ደግሞ ረጅም መንገድ ተጉዞ ነው የሚመለሱት እና በቂ ማገገሚያ ጊዜ ስለማያገኙ ለእንደዚህ አይነት ጉዳት ሊጋለጡ የሚችሉበት እድል ሰፊ ስለመሆኑም ነው ፊል ፎደን በማንቸስተር ሲቲ እስከ 2026 ድረስ የሚያቆየውን ውል ለማራዘም ከስምምነት ላይ ስለመድረሱ ተነግሯል። አጠቃላይ ውሉ 50 ሚሊዮን ፓውንድ እንደሚያወጣ ነው የተነገረው። የ21 ዓመቱ እንግሊዛዊ ወደ ማንቸስተር ሲቲ ዋናው ቡድን ካደገ በኋላ ያውም ያደገው ደግሞ እንደነ ዴቪድ ሲልቫ ያሉ ተጫዋቾች በነበሩበት ጊዜ መሆኑ ሲታሰብ በቂ መሰለፈ ድልባ ያገኝ ያነክል ያስገርም አይገባም ነበር። ነገር ግን አሰልጣኝ ፔፕ ጋርዲዮላ የዴቪድ ሲልቫ መልቀቅና አጠቃላይ ደግሞ መድከምም ጭምር እየታወቀ ሲመጣ የነንት ወጣት ተጫዋች ድል በተረጋጋ የሚሰጠው ነበር። እንደውም ባንድ የጋዜጣ መግለጫ አጋጣሚ ላይ ከሊዮኔል ሜሲ በኋላ ካሰለጠንኳቸው ተጫዋቾች በሱ ነክል ደረጃ ተሰጠው ያለው ተጫዋች አልተመለከትኩም የሚል አድናቆትን ሲሰጠው ነበር። ፊል ፎደን ለማንቸስተር ሲቲ ብዙ የማጥቃት አማራጮችን የሚሰጥ አይነት ተጫዋች ነው። በማለማል እንደዚሁ ማጥቃት በ29 ቁጥር ሚና ማጥቃት ይችላል። በሁለቱ የሰሙን ቁጥር ቦታዎች ላይ መጫወት ይችላል። በሁለቱ የመስመር ማጥቃት ስፍራዎች ላይም እንደዚሁ መጫወት የሚችል ተጫዋች ከመሆኑ አንጻር በማንቸስተር ሲቲ ቤት እስከ 2026 ድረስ ውሉን ለማራዘም መስማማቱ ለዚህ ተጫዋች ትልቅ የሆነ ነገር ነው የሚሆነው። እርሱም በማንቸስተር ሲቲ ቤት በጣም በብዙ እየተሻለ መሆኑን ያምናል። በዚህም የተነሳ አሰልጣኝ ፔፕ ጋርዲዮላን የሚያመሰግን አይነት ተጫዋች ሆኗልና እዛው ሲቲ ቤት እስከ 2026 ድረስ በሚኖረው ቆይታ 50 ሚሊዮን ፓውንድ ድረስ እንደሚያገኝ ነው የተነገረ የሚገኘው። በጣም ጥሩ የሚባል ገንዘብ ነው ሊሆንለት የሚችለው ምክንያቱም ገና እድሜው 21 ከመሆኑ አንጻር ማለት ነው። እና ያንን ነገር እንደዚሁ በቀጣይ ቀናት ውሉን ፈርሞ ልንመለከተው እንደምንችል ተነግሯል። አምነስቲ ኢንተርናሽናል ከእንግሊዝ ፕሪሚየር ሊግ አስተዳደር ጋር መነጋገር እንደሚፈልግ እንደዚሁ አስታውቋል። ይህን ደግሞ ያስታወቀበት ምክንያት ከዚህ ከኒውካስል ዩናይትድ በሳውዲ ባለሀብቶች ወይም ደግሞ በሳውዲ አረቢያ ፐብሊክ ኢንቨስትመንት ፈንድ መጠቅላሉን ተከትሎ ነው። ይህንን ነገር አምነስቲ ኢንተርናሽናል እያወጣ የሚገኘው ከፕሪሚየር ሊጉ አስተዳደር ሪቻርድ ማስተርስ ጋር ንግግር ስለማድረግ ቀጠሮ ለመያዝ እየሞከሩ ስለሆነም ነው እየተነገረ የሚገኘው። በዋነኝነት የንግግራቸው ምክንያት ይሆናል ተብሎ የሚታሰበው የዚህ የሳውዲ አረቢያ መንግስት የሚነሳበት የሰብአዊ መብቶች ጥሰት አለ። በተለይ ደግሞ የቀድሞውን ጋዜጠኛ ጀማል ካሾጊን በመሐመድ ቢን ሰልማን በሳውዲ አረቢያው ልዑል አልጋ ወራሽ ቀጥታ ትእዛዝ መገደሉን ተከትሎ ብዙ ተቃውሞ ነበር ሲነሳበት የነበረው። እንደምታስታውሰው ዘራ ያቆብ ሳው ኒውካስል ዩናይትድም በዚህ በሳውዲ አረቢያ ባለሀብቶች እጅ ሊገባ የነበረው ያ ጀማል ካሾጊ እየተገደለ አካባቢ ሰሞን ነው እና ያንን ነገር በመቃወም የተለያዩ አካላት ጫና ሲያደርሱ ነበር። በዛም የተነሳ ለተወሰነ ጊዜ ተቋርጦ ነበር የኒውካስል ዩናይትድ የግዢ ሂደት። ነገር ግን አሁን ላይ ያ ሂደት መጠናቀቁን ተከትሎ የእንግሊዝ ፕሪሚየር ሊግ በተለይ ደግሞ ለዚህ ለሰብአዊ መብቶች መከበር ያለው ዋጋ እንዴት በገንዘብ ሊቀየር ይችላል የሚል ተቃውሞ እየተነሳበት ነው የሚገኘው። በዚህም የተነሳ አምነስቲ ኢንተርናሽናል ከእንግሊዝ ፕሪሚየር ሊግ ምላሽ ፍለጋ የሊጉን አስተዳዳሪዎች ለማናገር ቀጠሮ ስለመያዙም ነው እየተነገረ የሚገኘው። ባርሴሎና በካምፕ ኑ ስቴዲየም በሙሉ ደጋፊዎቹ ፊት ጨዋታ እንዲያደርግ ፍቃድ ማግኘቱ ታውቋል። በስፔን ላሊጋ ሰረኛ ሳምንት መርሃ ግብር በኤል ክላሲኮ ፍልሚያ ሪያል ማድሪድን በሚያስተናግድበት ጨዋታ ነው ሙሉ ተመልካች ወደ ካምፕ ኑ እንዲገባ የሚደረገው። ይህም ደግሞ ከካታላን አስተዳደር በተገኘ ፍቃድ መሆኑ ነው እየተነገረ የሚገኘው። የኮቪድ-19 ስርጭት ከተከሰተ በኋላ ካምፕ ኑ በሙሉ አቅሙ ተመልካቾችን እስካሁን ድረስ ማስተናገድ አልቻለም ነበር። ተመልካቾች ወደ ስቴዲየም ሲመለሱ ያውም በስቴዲየም ሙሉ የመያዝ አቅም ደግሞ ወደ ስቴዲየም ሲመለሱ የሚገጥሙት ሪያል ማድሪድን ነው። ሪያል ማድሪድና ባርሴሎና ደግሞ ያላቸው የተቀናቃኝነት ደረጃ ምን ያክል እንደሆነ ይታወቃል እና እነዚህ ሁለት ክለቦች በሚያደርጉት ጨዋታ ላይ ካምፕ ኑ ሙሉ ስቴዲየሙ በተመልካች ተሞልቶ ጨዋታውን ይከታተላል ተብሎ ነው የሚታሰበው። እስከ 100,000 ድረስ ተመልካቾችን ይይዛል ተብሎ የሚጠበቅ አይነት ቡድን ስቴዲየም እንደሆነ ይታወቃል ካምፕ ኑ። በእርግጥ በቅርቡ ባርሴሎና ይህንኑ ስቴዲየም የማስፋፋት የራሱ የሆነ እቅድ አለው። ምንም እንኳን ክለቡ ከፍተኛ የሆነ የገንዘብ እጥረት ላይ ቢሆንም በቀጣይ በአውሮፓ ቻምፒየንስ ሊግ ባርሴሎና ከዳይናሞ ኪየቭ ጋር በሚኖሩ ጨዋታዎች ላይ እንደዚሁ በደጋፊዎች ሙሉ በሙሉ ወደ ስቴዲየም እንዲገቡ ፍቃድ ስለመሰጠቱ ነው የተነገረ የሚገኘው። እዛው ባርሴሎና ቤት እንቆይና አሁንም ባርሴሎና ለተለያዩ ክለቦች
ያልከፈለው የዙውር እዳ እንዳለበት ተናግሯል። ይህም ደግሞ እዳ ከ98 ሚሊዮን ፓውንድ በላይ ስለመድረሱ ነው እየተነገረ የሚገኘው። ለሰርጂኖ ዴስትና ፌዴሪክ ፈረንኪ ዲዮንክ ዙውር ለአያክስ በድምሩ 41 ሚሊዮን ፓውንድ አካባቢ መክፈል ይጠበቅበታል። ለፊሊፔ ኮቲኒዮ ዙውር ለሊቨርፑል አሁንም ያልከፈለው 11 ሚሊዮን ፓውንድ አለ። በተለይ ደግሞ ምናልባት የፊሊፔ ኮቲኒዮ ዙውር ትንሽ ፈገግ ሊያሰኝ የሚችለው በ ከሁለት የውድድር ዘመናት በፊት ባየር ሚኒክ የአውሮፓ ቻምፒየንስ ሊግን ሲያነሳ ባርሴሎናን አሸንፎ ነበር ዋንጫውን ያነሳው። እንደውም ተቀይሮ ገብቶ ሁለት ጎሎችን ያስቆጠረው ኩቲኒዮ ነበርና ሊቨርፑል ለባርሴሎና ኩቲኒዮን ሲሸጥ አንድ እዛ የሽያጭ ውሉ ላይ የተካተተ አንቀጽ ነበር። ኩቲኒዮ የአውሮፓ ቻምፒየንስ ሊግን ካነሳ ባርሴሎና ተጨማሪ 5 ሚሊዮን ፓውንድ ለዚህ ክለብ ይከፍላል፣ ማለትም ለሊቨርፑል እንዲከፍል ከስምምነት ላይ ደርሰው ነበር። ልብበል ኩቲኒዮ የአውሮፓ ቻምፒየንስ ሊግን ካነሳ እንጂ ከባርሴሎና ጋር ካነሳ አይደለም። ስለዚህ ያቃናቸው ያነኑ ራሱን እንግዲህ ያው እናት ክለቡን በውል ያሰረው ክለቡን ባርሴሎና አሸንፎ ነው በውሰት የተጫወተለት ከይገኝ ከነበረው ባየር ሙኒክ ጋር የአውሮፓ ቻምፒየንስ ሊግን ያነሳውና ባርሴሎና ተሸንፎ ለዚህ ቢው በኩቲኒዮ ስኬትም ደግሞ ለሊቨርፑል ገንዘብ ከፋይ ሆኖም ከሁለት ያጣ ነው እንደውም ከሶስት ያጣ ነው እንጂ ሆኖ የተጫዋቹንም አገልግሎት አላገኘም። ገንዘብም ከፍሏል ራሱም ደግሞ ከዋንጫ ውጪ የሆነበት አጋጣሚ ነበርና በዚህም የተነሳ የስካውን ድረስ ያልከፈለው 11 ሚሊዮን ፓውንድ ለሊቨርፑል መክፈል ይጠበቅበታል። ከዛ ውጪ ደግሞ ምናልባት የባርሴሎናን ያለፉት አመታት በጣም ቀሽም ልንላቸው ምንችላቸው አይነት የዙውር ፖሊሲዎችን በትክክል ሊያሳይ የሚችል ዙውር አለ። በተለይ የሚራልም ፒያኒ ዙውር ለዚህ ትልቅ ማሳያ ነው። ለዚህ ደግሞ ዙውር ለዩቬንቱስ ዩቬንቱስ ከፍሎ ያልጨረሰው 33 ሚሊዮን ፓውንድ እንዳለ ነው እየተነገረ የሚገኘው። ይህንን ተጫዋች 2020 ላይ በ50 ሚሊዮን ፓውንድ ማለትም በ60 ሚሊዮን ዩሮ አካባቢ ከዩቬንቱስ ሲያስፈርሙት ብዙ ያው ብዙ ነገርን ያቀልልናል ብለው በማሰብ ነበር። ነገር ግን እርሱ በ30 ጨዋታዎችን አድርጎ ለባርሴሎና ምንም ጎል አላስቆጠረም። ምንም ደግሞ እንደዚህ አሲስት ማድረግ አልቻለም። የቅጣት ምት ኤክስፐርት እንደሆነ ይታወቃል። በተለይ ደግሞ የቆሙ ኳሶች ላይ የተጫዋች በጣም አስደናቂ እንደሆነ ይታወቃል። ግን በሚሰለየው በቂ የጨዋታ ቁጥሮችን አይሰለፍም። በሚሰለፍባቸው የጨዋታ አጋጣሚዎች ላይም እንደዚሁ ቅጣት ምቶችን ሲመታ የሚስተዋል አይነት ተጫዋች አይደለም እና አሁን በውሰት ለቤሽክታሽ አሳልፎ ሰጥተዋል። ምናልባት በቀጣይ ቀናት ወይም ደግሞ ይሄኛው የውድድር አመት ሲጠናቀቅ ሚራልም ፒያኒችን ወደ ባርሴሎና የሚመልሱት ከሆነ እና በቀጣይ የውድድር አመት የቀዳቸው አንድ አካል የሚያደርጉት ከሆነ ለዚህ ተጫዋች ዝውውር የሚከፍሉት ገንዘብ መኖር አለበት ተብሎ ነው የሚታሰበው። የዚህ ተጫዋች የውል ማፍረሻ ደግሞ 340 ሚሊዮን ዩሮ ነው። ባርሴሎና እንደዚህ አይነት ከሱ ሲስተም ጋር የማይሄዱ ተጫዋቾችን ይገዛል። ነገር ግን ለመሸጥ ሲፈልግ ከፍተኛ የሆነ ፕራይስ ታግ ወይም ደግሞ ከፍተኛ የሆነ የውል ማፍረሻ ዋጋ የለጠፈባቸዋል። እነዚህን የውል ማፍረሻ ዋጋዎች ደግሞ የሚደፍር ክለብ ባለመኖሩ ምክንያት እነዚህ ተጫዋቾች ሳይሸጡ እዛው ክለብ ውስጥ እንዲቆዩ የሚሆኑበት አጋጣሚ አለ። ውላቸው ሲጠናቀቅ ከክለቡ ጋር ተለያይተው የሚለቁበት አጋጣሚ ይኖራል። ፔድሪ እስከ 2026 ድረስ በባርሴሎና ውሉን ሊያራዝም ከስምምነት ላይ ስለመድረሱ ነው የተነገረው። የውል ማፍረሻው 1 ቢሊዮን ዩሮ ስለመሆኑም ነው እየተነገረ የሚገኘው። የሊዮኔል ሜሲ የውል ማፍረሻ እንኳን ያን ያክል መድረስ አልቻለም ነበር። ከፍተኛ የሊዮኔል ሜሲ የውል ማፍረሻ ዋጋ የነበረው 700 ሚሊዮን ዩሮ እንደነበር እናስታውሳለን። አሁን ላይ ግን ፔድሪ በተለይ ደግሞ በባርሴሎና አምና የነበረው ብቃትን ስናስብ በስፔን ብሔራዊ ቡድን ደግሞ የተጠናቀቀ የውድድር አመት እስከ መጨረሻ ድረስ በተለይ ደግሞ በአውሮፓ ዋንጫው ስፔን በጣም ድንቅ የሚባል ጉዞ ሲኖራት የዚህ ተጫዋች አስተዋጽኦ ትልቅ ነበር። በአጠቃላይ በውድድር አመቱ በክለብ ሆነ በብሔራዊ ቡድን ደረጃ ከሰባ በላይ ጨዋታዎችን በማድረግ ክብረ ወሰኖችን መያዝ የቻለ ወጣት ተጫዋች ነው እና በዚህም ደስተኛ የሆኑት የባርሴሎና አመራሮች ይህንን ተጫዋች በክለባቸው ለማቆየት ተጨማሪ ውል ሰጥተውታል ተብሏል። እስከ 2026 ድረስ በሚኖረው ቆይታ በባርሴሎና ቤት ምናልባት የተሻለ የሚባል ነገርን እያገኘ ሊቆይ እንደሚችል ነው እየተነገረ የሚገኘው። ሰርጂኖ ዴስት ቅድም ባርሴሎና ለአያክስ ገንዘብ ሙሉ ለሙሉ ጨርሶ አልከፈለም ያልነው ተጫዋች ያው በባርሴሎና ቤት ውሉ እንዲያራዝም እያነጋገሩ ስለመሆኑ ተሰምቷል። እርሱ ግን ቢያንስ ከአገራት ጨዋታ በኋላ ስመለስ እንነጋገራለን የሚል አስተያየትን እንደዚሁ ለክለቡ ኃላፊዎች ስለመስጠቱ ነው እየተነገረ የሚገኘው። ነገር ግን ሰርጂ ሮቤርቶ ምናልባትም ደግሞ ይሄ የሬሞንታዳውን ሞመንት የምናስታውስ ከሆነ ያችን የመጨረሻውን ስድስተኛውን ጎል ያስቆጠረው ተጫዋች እና በባርሴሎና ቤት በበርካታ ቦታዎች ለመጫወት የሚችለው ይሄ ቨርሳታይል የሆነው ተጫዋች ከክለቡ ጋር
ውሉ ለማራዘም ስለመወሰኑና ወደ ሌላ ክለብ ሄድ እንደሚፈልግ ነው እየተሰማ የሚገኘው። ክለቡ በተረጋጋሚ የውል አራዝምልን ጥያቄ ቢያቀርብለት መልሱ ግን ፍቃደኛ ሳይሆን የቀረባቸው አጋጣሚዎች ብዙ ናቸው። ዘው ባርሴሎና ቤት ስንቆይ ሰርጆ ኩናጉሮ ለባርሴሎና የመጀመሪያ ጎሉን ትላንትና አስቆንጥሯል። ከማንቸስተር ሲቲ ወደ ባርሴሎና በነጻ ከተዘዋወረም በኋላ በጉዳት ምክንያት ለዋናው ቡድን ሳይጫወት ቀርቶ ነበር ሰርጆ አጉዌሮ። ነገር ግን ትላንት ባርሴሎና ከሶስተኛ ዲቪዚዮኑ ዩኢ ኮርኔያ ጋር 2-2 በተለያየበት ጨዋታ ላይ የመጀመሪያ ጨዋታውን ከጉዳት መልስ ያደረገው አጉዌሮ ጎል አስቆጥሮ ሁለተኛ ጎል ነው ያስቆጠረው። ልክ ወደ ባርሴሎና እንደመጣ የተለያዩ ጉዳቶች ገጥሙት ነበር፣ በተለይ ደግሞ የባት ጉዳት ገጥሙት ነበር እና አንደኛው ባቱ ከዚህ ከጉዳቱ አገገመ ስትል ሁለተኛ ባቱም እንደዚሁ ደግሙት ዳግም ጉዳት እንደደረሰበት ነው የተነገረውና ሰርጆ አጉዌሮ በዚህም የተነሳ በባርሴሎና ቤት እስካሁን ድረስ ጨዋታዎችን ማድረግ አልቻለም ነበር። ለ10 ሳምንታት ያክል ከጨዋታ ውጪ ስለመሆኑም ሆኖ ቆይቶም ነበር። አሁን ላይ ግን የ33 አመቱ አጥቂ ወደ ጨዋታ ተመልሶ ለባርሴሎና የመጀመሪያ ጨዋታውን የሚያደርግበት ጊዜ ያን ያክል ሩቅ እንደማይሆን ነው የተነገረው። እንጎሎ ኮንቴ ወደ ለመምድ መመለሱ ተሰምቷል። ፈረንሳይ አማካኝ የኮቪድ-19 ይዞት እንደነበር ይታወሳል። በዚህ ምክንያት የፈረንሳይ የኔሽንስ ሊግ የግማሽ ፍጻሜና የፍጻሜ ጨዋታዎች አልፈውት ነበር። ከዛ በተጨማሪ ደግሞ ክለቡ ቼልሲም ያደረጋቸው ጨዋታዎች አልፈውት ነበር። በተለይ ደግሞ የፈረንሳይ ብሔራዊ ቡድን ያደረጋቸው ወሳኝ ጨዋታዎች ስላለፉት እርሱም ደስተኛ እንዳልሆነ ነበር ሲነገር የነበረው። ነገር ግን ቼልሲ ከብሬንፎርድ ጋር በሚያደርገው የለንደን ደርቢ ጨዋታ ላይ እንደሚሰለፍ ነው እየተነገረ የሚገኘው። ነገር ግን አንቶኒዮ ኮንቴ ወደ ልምምድ እንጎሎ ኮንቴ ወደ ልምምድ ሲመለስ የቋሚነት ስፍራውን ያገኛሉ የሚለው ጥያቄ ነው ኮዲሁ አነጋጋሪ የሆነ የሚገኘው። ቶማስ ቱሄል በጣም የሚወዱት ተጫዋች ነው፣ ግን ብዙ ጊዜ ተጫዋቾች በዚህ በኮቪድ ከተጠቁ በኋላ ወደ ልምምድ ሲመለስ ወይ ደግሞ ወደዚህ ወደ ጨዋታ ለመመለስ ሲሞክሩ ያ የቀደመ ፎርማቸውን ላያገኙት ይችላሉ እና ካንቴ እንደዚህ አይነት አጋጣሚ ሊፈጠርበት ይችላሉ የሚለው ነገር ነው ኮዲሁ ጥያቄ ሆኖ እየተነሳ የሚገኘው። አግነስ ቲሮፕ የተባለች የ25 ዓመት ኬንያዊት አትሌት ህይወቷ ትላንትና በቤቷ ውስጥ አልፎ እንደተገኘች ሲዘገብ ነበረ። ነገር ግን የሞቷ መንስኤ እስካሁን ድረስ አልታወቀም ነበር። ይህች አትሌት ኬንያን እጅግ በጣም ብዙ ተስፋ የጣሉባት አትሌት እንደነበረች ነው የሚታየው። ገና በ19 ዓመቷ 2015 ላይ እንደ አውሮፓውያን አቆጣጠር የዓለም የሀገር አቋራጭ ሻምፒዮን መሆን ችላ ነበር። ምናልባት ለወጣቶች እጅግ በጣም ፈታኝ የሆነ ውድድር ነው። ምናልባት በወጣትነት እድሜያቸው ይህንን ውድድር ማሸነፍ የቻሉ በተለይ ደግሞ ደጋግሞ ይህንን ውድድር ማሸነፍ የቻሉት የኛዎቹ ቀነኒሳ በቀለና ጥሩነሽ ዲባባ ናቸው። ከዛ ውጭ ግን ይችም አትሌት የዓለም የአገር አቋራጭ ውድድርን ማሸነፍ የቻለች ና ኬንያውያን ከዛ ጊዜ ጀምሮ ብዙ ተስፋ የጣሉባት አትሌት ነበረች። ለንደን ና ዶሃ ላይ በተደረጉ ተከታታይ የዓለም ሻምፒዮናዎች ላይ እንደዚሁ በ10,000 ሜትር ለሀገሯ የብር ሜዳሊያ ማምጣት የቻለች ተስፋ የጣለባትም አትሌት ነበረች። ቶኪዮ ላይ በ5,000 ሜትር 4ኛ ደረጃን ይዛ ነበረ ያጠናቀቀችው እና ትላንትና መሻሹ እና ዛሬ ጠዋት እየወጡ እንዳሉ ሪፖርቶች ከሆነ ይች ሴት በስለት ወቅታ ህይወቷ እንዳለፈ ነው እየተነገረ የሚገኘው። ፖሊስ ደግሞ ያው ማን ነው የገደላት የሚለውን ነገር ለማጣራት በሚሞክርበት ጊዜ ባለቤቷ በስፍራው ወይም ደግሞ እዛው ይኖርበት ከነበረበት አካባቢ መሰወሩን እና እንደ አንዳንድ ዘገባዎች ከሆነ ቤተሰቦቹ ጋር በመደወል ለሰራሁት ጥፋት ወይም ደግሞ ለሰራሁት ይቅር ማያስብል ስህተት ፈጣሪ ይቅር የሚለኝ አይመስለኝም የሚል አይነት ጸጸት አዘል አስተያየቱን እየሰጠ ስለመሆኑ ነው እየተዘገበ የሚገኘው እና ምናልባት ፖሊስ የመረጃ ከደረሰው በኋላ የዚች አትሌት የቲሮፕ ገዳይ ባለቤቷ ሊሆን እንደሚችል በመጠርጠር ሰውየውን እየፈለገው እንደሆነ ነው እየተነገረ የሚገኘው። ከዚህ ቀደም እንደዚሁ ሌላ ኬንያን ብዙ ተስፋ የጣሉበት አትሌት እንደነበር እናስታውሳለን። በእርግጥ እሱ በሰው እጅ አይደለም ህይወቱ ያለፈው፣ ራሱን እንዳጠፋ ነው በኋላ ላይ የወጡ ሪፖርቶች የሚጠቁሙት። ነገር ግን ሳሚ ዋንጂሩ በ2008 የቤጂንግ ኦሎምፒክ ወቅት የኦሎምፒክ የማራቶን ክብረ ወሰንን በስድስት ደቂቃዎች በማሻሻል ጭምር ማሸነፍ የቻለ ያን ጊዜ ገና 22 ዓመቱ የነበረ እና ኬንያውያን በተለይ በዚህ በማራቶኑ ዘርፍ ከኤልዩድ ኪፕቾጌ በፊት ብዙ ተስፋ ያደረጉ
ያደረጉበትና የዓለም የማራቶን ክብረ ወሰንን በደንብ በሰፊ ርቀት ያሻሽልናል ብለው ሲጠብቁት የነበረው አትሌት ህይወቱ እንዳለፈ ይታወሳልና እንግዲህ ኬንያ እንደ ሀገር አፍሪካ ደግሞ እንደ ሀገር ተስፋ ከጣለችባቸው አትሌቶች መካከል ህይወታቸው በእንደዚህ አይነት መልኩ አልፏል። በርግጥ ያው እንደዚህ አይነት ነገሮች ያጋጥማሉ ማለት ይከብዳል። በተለይ ደግሞ እንደዚህ እንደ ይሄ የሶስተኛው ዓለም ሀገራት ላይ ምናልባት አትሌቶች ሮጠው የተሻለ ገንዘብ ሲያገኙ የተለያዩ ጉዳዮች ከዚህ ከመጣ ገንዘብ ጋር ይያያዛሉ እና ምናልባት የዚችም አትሌት ህይወት ምናልባት ከዛ ጋር የተያዘ ይሆን ወይ የሚል ነገርን እያስነሳ ነው የሚገኘው።